የመስቀል በዓልን ስናከብር የተፈናቀሉ ወገኖቻችንን በመርዳት ሊሆን እንደሚገባ የሃይማኖት አባቶች ጥሪ አቀረቡ። በዓሉ የአደባባይ በዓል እንደመሆኑ ሰርጎ ገቦች ሊኖሩ ስለሚችሉ ሁሉም ሰው የጸጥታ አስከባሪ በመሆን እርስ በርስ መጠባበቅ ይገባልን ብለዋል የሃይማኖት አባቶቹ። የዝባለም ጌታነህ ከሃይማኖት አባቶቹ ጋር ቆይታ አድርጋ ተከታዩን ዘገባ አዘጋጅታለች። በክርስትና እምነት ተከታዮች ዘንድ በአደባባይ በድምቀት ከሚከበሩት በዓላት መካከል የሚጠቀስ ነው የመስቀል በዓል። የትህነግ አሸባሪ ኃይል በከፈተው ጦርነት በዓሉ እንደ ቀደሙት ዓመታት በደመቀ ሁኔታ የሚከበር ባይሆንም የክርስትና እምነት ተከታዮች በዓሉን ለማክበር በዝግጅት ላይ ይገኛሉ። በዓሉን ስናከብር ከአቅም በላይ በመብላት በመጠጣትና በጭፈራ መሆን የለበትም፣ ይልቁንም የተቸገሩ ወገኖቻችንን በማካፈል ሊሆን ይገባል ሲሉ የባህር ዳር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ አብርሃም ተናግረዋል። መብላት በመጠጣት በመጨፈር የሚከበር በዓል አይደለም። በዓሉን እንደ በዓልነቱ ለእግዚአብሔር የሚገባው ምስጋና፣ ጨለማው ተገፈፈ፣ ክረምቱ አለፈ፣ መስቀል ተተኮሰ ብለን እግዚአብሔርን መስቀል አብርሃ እያል ካመሰገን በኋላ የተቸገሩትን መርዳት አንደኛ ከጎረቤት ጀምረው ምንም ይልሱት የሌላቸው ይቀምሱት የሌላቸው ረዳት የሌላቸው ብዙ ወገኖች አሉ። እነሱን መርዳት አንዱና ዋናው ነው። መስቀሉን ማክበር ብቻውን የክርስትና መገለጫ አይደለም። በመሆኑም በጦርነቱ ምክንያት በስደት ያሉ ወገኖቻችንን ካለን ላይ ቀንሰን ልናካፍል ይገባል ሲሉ የሃይማኖት አባቶቹ መልእክታቸውን አስተላልፈዋል። አቱም ዝም ብሎ ክርስቲያን ነኝ መስቀሉን እያከበርኩ ነው እንኳን ለበዓለ መስቀሉ አደረሳችሁ የሚለው ብቻውን ክርስትናን አይገልጥም። አይናችን የሚያቸው ችግረኞች ወገኖቻችን አሉ። ትናንት ቤት የነበራቸው ግን በሀገሪቱ በተፈጠረው ጦርነት ምክንያት ዛሬ ቤት የሌላቸው፣ ምንም ነገር ቁሳቁስ የሌላቸው፣ ባዶ ሜዳ ላይ የወደቁ ወይም ደግሞ ሰዎች አዝነው ትንሽ መጠለያ ያደረጉላቸው፣ አለበለዚያም ጫካ ካሉ ቅጠልን ሽፋን አድርገው ዛፍን ተገን አድርገው የተቀመጡ ስላሉ እነዚያ ላይ ደርሶ አብሮ ማክበር የበለጠ እግዚአብሔርን ደስ የሚያሰኘው ነው። የተፈናቀሉ ሰዎች ባዶ እጃቸውን ነው የወጡት። ወደ ማንም መዞር አይችሉም። እና እኔም ከራሴም ከምበላው ከምጠጣው ማሰብ ይኖርብኛል። እና ሌላ አደራ ማለት የምወደው በዚህ አጋጣሚ ሁሉም በየእምነቱ በዚሁ አጋጣሚ የለመድነው አንድ ልማድ አለ። ክርስቲያን ያልሆኑ ወንድሞቻችንም በዚሁ አጋጣሚ ህብረትን ብናሳይ ያ እምነት ይህንን መተባበርን እምነት እንትን የማይገልጽ እምነት የለም በሀገራችን። እና በዚሁ አጋጣሚ በተለይ በዓላቸውን ማክበር የማይችሉትን ዞር ብለን እንድንመለከት ነው አደራ ማለት የምወደው። በዓሉን ስናከብር ሰርጎ ገቦች ሊኖሩ ስለሚችሉ ሁሉም ምእመን ጸጥታ አስከባሪ በመሆን አንዳችን አንዳችንን በመጠበቅ ሊሆን ይገባል ሲሉም ብፁዕ አቡነ አብርሃም መልእክታቸውን አስተላልፈዋል። የመስቀሉን በዓል ስናከብር ሁላችን የጸጥታ አስከባሪዎች ሁነን የሰላም ልዑካን ሁነን ቤተ ክርስቲያን መገለጫዋ ሰላም ስለሆነ መስቀሉም ደግሞ ሰላም የታወጀበት የምስራች የተሰማበት እንደመሆኑ በመስቀሉ ዙሪያ አንዱን አንዱ ሳይገፋው አንዱ በአንዱ ላይ ሳይነሳሳ ክፉ ምኞትንና ክፉ ሐሳብን ሁሉ አርቆ እግዚአብሔር በቸርነቱ ይቅር ይለን ዘንድ ሀገራችንን ኢትዮጵያንም በአንድነቷ ይጠብቃት ዘንድ አንዱ አንዱን በመጠበቅ ምክንያቱም የሰይጣን መሳሪያ በመካከል እንዳይኖር ሰይጣን የሚያነሳሳው ለማደናቀፍ ማንም ማን ጣልቃ እንዳይገባ እንደ እግዚአብሔር ፈቃድ ይህንኑ ጸጥታ ከሚያስጠብቁ የመንግስት አካላት ጎን ለጎን ሆነን ሁላችንም እንደ አይን ብሌን በዓላችን የሰላም የፍቅር ይሆን ዘንድ እንድንጠብቀው እንድንመለከት በመስቀሉ ስም አደራ እያልኩኝ እንኳን ለብርሃነ መስቀሉ አደረሳችሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የባህር ዳር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ አብርሃምና የባህር ዳር ደሴ ካቶሊካዊት ቤተ ክርስቲያን ሰበካ ጳጳስ አቡነ ልሳነ ክርስቶስ ማቴዎስ የመስቀል በዓልን ለሚያከብሩ የክርስትና እምነት ተከታዮች የእንኳን አደረሳችሁ መልእክት አስተላልፈዋል።